ነይ አንሳው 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 ትዳሯን መፍታት አለባት ይላል መፍታት አለባት አፋታለሁ ይላል ለምን መታፈታቸው ምን ያርጉ ጣላው አልፈልከው እና ለታፈታቸው ትፈልጋለህ ጣላው ጣላው ስለዚህ ታፈታቸው አለ ስንቶናችሁ ነው ሶስት የገባችሁት አ በመግብ ያበላሁን ታወጣለህ አምጡ የነ ማስተጠብ ወደዚህ አስተጉ ቀና ወደ ጣላሁታለ መንፈሱ አያ መንፈሱ ጣላሁታለ ምክንያቱም በድግምት ያንን መንፈስ የላከው ሰው አለ ስለዚህ መንፈሱ ልክ ሰውየው እንደ ጣላው ነው መንፈሱ የሚናገረው ኦኬ አሁን ባሏ ምን ልታረክ ትፈልጋለህ እ ፕሮግራም ምንድነው እሷ ላይ ገላታሉ እሷ እሱንስ ኦኬ የእግዚአብሔር ሰዓት ውጣ you are free ሄደ ኮንደሰልሽ ማነሱምሽ ማርቲ ተነሽ ማርቲ ጌታ ኢየሱስ ክርስቶስ ደረሰልሽ ስንት ጊዜ ሆነሽ ካገባሽ ልጆችሽን ጥለሽ ካገባሽ ስንት ጊዜ ሆነሽ ሁለት አመት ሊገልሽ ይፈልጋል እላይሽ ላይ በድግምት የገባ ጋንንት ነበር ሊበትናችሁ ይፈልጋል የትኛውም ካምፓላ ነው ምን ነውና ካምፓላ ከኡጋንዳ ነው የመጣችሁት ከካምፓላ ብዙ ሆስፒታል ዞርኩኝ እግዚአብሔር ሰው አንዴ ቶንሲላይት ስቶን ይባላል አንዴ ጋስትሪክ አሲድ ይባላል ባሌ ማገልገል አቃተው እኔ መጸለይ ሁላ አቃተኝ ባሌሽ ማገልገል አቃተው ያገለግላል እሱ እና አንቺ ደግሞ በሽታ ሁሉ ጊዜ በሽታ ዛሬ ሆስፒታል ከሄድኩኝ ነጋ ለሄድም እሺ ከዛ ከነጎደ ሄዳለሁ ካምፓላ ላይ ጨርሼ እዚህ ስመጣ ትናንት ሁሉም ኮሌስትሮል ሁሉ ምንም የለብኝም ግን በዚህ ቃጠላለሁ ጉሮሮዬ ላይ አያችሁ አይደለም ዶክተር ኪዩር ማረጋ አይችልም ኢንቨስቲጌት ማረጋ አይችልም እሷ ግን ትቃጠላለች ብዙ ነገር ይሏታል ካምፓላ ኡጋንዳ ነው ያ ኦኬ እዛ ሆነሽ ባለሽ እዛ ያገለግላል አዎ እና እዚህ መጣሽ አንቺ አዎ ልጆቹን በሌላ አባባል ያገልጋይ ሚስት ነሽ አንቺ አዎ አሜዚንግ ይገርማል በጣም ይገርማል በጣም may god anoint your husband amen እግዚአብሔር ባለሽን ይቀባው amen ታያለሽ amen እዚህ ማትደርሽም ነበር እውነት ነው ሱብ ይቀባ እውነት ይቀባ አሜን ይቀባ ከኡጋንዳ ባሏ አገልጋይ ነው can you imagine that እላይዋላ ግን ድግምት አለ ይስማይ ነበር እግዚአብሔር ሰው ይስማሽ ነበር ማለት በሽታ እንዳልሆነ ይታወቀሻል ይታወቀኛልና ቤቴን ጠላው ልጆቼን ጠላዋቸው በቃ ቤት እኔ እዚህ አገር መኖር አልፈልግም ማለት ልጆችሽን ጠላሽ ቤትሽን ጠላሽ ሱቄን ዘጋው ሱቄሽን ዘጋሽ አዎ ባለሽ አገልጋይ ነው አዎ አንቺ ደግሞ በጸሎት ታገዣለሽ አዎ በቃ ማገልገል አቃተው በኔ ተነሳ አቃተው አጋንንት ግን ማን ነው ስሙ ዳንኤል ዳኒ እንኳን ደስ አለ አሜን አይ ስፒክ አን አኖይንቲንግ ኦን ቱ ዩር ላይፍ አሜን የእግዚአብሔርን ቅባት ባንተ ህይወት እናገራለሁ ሚስትህ ላይ እስከዛሬ ሲያስጨንቃት የነበረው ያንተንም አገልግሎት እንደዚህ ብሎክ ያደረገው አጋንንት ነው አየው እኔ ዛሬ በኢየሱስ ክርስቶስም ነጻ አውጥቻታለሁ አሜን ከዚህ በኋላ ሚስት ሌላ ሰው ነች አሜን ስሚኝ እዚህ ጀርባ የለ እዚህ ጉሮሮ የለ እዚህ ጋስትሬት ቶንሲላይድ የለ ምን የለ ሁሉም ነገር ዛሬ ተጠቅሎ በእሳት ተቃጠለ አሜን እግዚአብሔርን አመስግኚ አሜን ደሳለሽ ክብር ለጌታ ይሁን ደሳለሽ በጣም ወደ ልጆችሽ ወደ ካምፓላ ትመለሻለሽ አሜን እዚህ መሆን የእግዚአብሔር ፍቃድ አይደለም ያንቺ እዛ ነው አዎ እዛ ነው ግን ልትፈቺ ነው እግዚአብሔር ዜላከሽ አዎ እስቲ እንዴት ነው የምታብራሩት
ስንት ጊዜ ነው ማገልገል ከጀመራችሁ ማርቲ? ባለ ከእስራኤል ጀምሮ ነበር የሚያገለግለው። እስራኤል ስንት አመት ይሆናል? ማለት ከልጅነቱ ጀምሮ ነው። ግን እንደው በደንብ ካንቺ ጋር ማገልገል ጀመራችሁት? ከኔ ጋር ላይክ 5 አመት። ከዛ በፊት እሱ ያገለግል ነበር። በጣም የሚገርመው እኔ ታመሜ እግዚአብሔር በሱ ለሰዎች ቋጠሮ ይፈታ ነበር። በሱ ለሰዎች ቋጠሮ ይፈታ። ያንቺ ግን የኔ ግን በቃ ምን ነው? አዎ አንዳንዴ በቃ አብርሃም አትጸልይ አልፈልግም ለዋለው። ኦኬ እግዚአብሔር አምላክ አንድ ከበድ ያለ እጅ በአዲስ አበባ ከተማ በተቀበዩ እግዚአብሔር ሰዎች ቤተክርስቲያን እዚ አምጥቷል ማለት ነው። አሜን። ምንም እውነት ተናደድ ከፈለክ አዎ በደንብ ተናደዱ። እዚ ከበድ ያለ እጅ አለ። አሜን። የምስራች የእውነት መናገር ጥሩ ነው። አቤት አሜን። አቤት አቤት እንዲያሉ አንዳንዶቹ አቤት የሆነ ሰው ማሊያ ለብሰዋል ማለት ነው። ለሆነ ሰው አንድ ሰው ደስ ያለው ሰው ሲጮህ አሜን ይበል። አሜን። ወደድክም ጠላህም እዚህ ያለው ነገር የመጨረሻ ክብር አሜን የሚገለጥበት ቦታ ነው። አሜን። ከተቀበልክ ትመጣለህ ካልተቀበልክ ችግር የለም። አንድ ነገር ግን ነግራለሁ። Thick anointing, the heavy anointing is here. ከበድ ያለ ቅባት እዚህ አለ። አሜን። ምስክሩ ብዙ ነው። ለዛሬ ደግሞ ማርቲ ያለች እዚህ ፊልም። አሜን። ባሏ አገልጋይ ነው። for 5 years አብሮ ያገለግላሉ። እሷ ግን በአጋንንት ታስራለች። ባሏ ዴሊቨር ማድረግ አልቻለም። ምንድነው በግልጽ መናገር አይቻለም? አልቻለም። ሌሎቹ ጋር ግን ይጸልያል የሆነ ነገር ይሆናል። እሷ ባል ግን የሷን ነገር መፍታት አልቻለም። ግን እግዚአብሔር አምላክ ወደዚህ ጠራት። ዘ ሞመንት እዚህ ስትመጣ እላዋ ላይ ለካ እዚህ ውስጥ እየተሰካ እዚህ ውስጥ የሚያነዳት ምንድነው አጋንንት ነበረ። ዛሬ ግን ኦቮዋ በፍሬንች ባይ ባይ በእንግሊዘኛ ቻው በጣሊያንኛ በኢትዮጵያኛ እንኳን ደስ አለሽ ማርቲ አንቺ መቀባት አለብሽ። አሜን ትያለሽ? አሁን እቀባሻለሁ አንቺን አይዞሽ አታልቅሽ ማርቲዬ። እውነት ስናገር የተናደደ ሰው ካለ በጣም ይቅርታ እኔ እውነት እናገራለሁ። የተናደዳለ እዚህ ውስጥ እንግዲህ ምን ላርግ? ምንም ማረግ አይቻልም። የእውነቱን መናገር ካልሆነ አይደለም ነው ከሆነ ግን ነው በቃ። አሜን አሜን ሃሌሉያ። ማርቲ ትቀበያለሽ? አሜን። እዛ ካምፓላ ላይ ሄደሽ ለብዙ ሰዎች መፈታት ምክንያት ትሆኛለሽ። አሜን። ዳኒን የእግዚአብሔርን ቅባት በላዩ ላይ እናገራለሁ። አሜን። አንቺ ስትቀበይ አካልሽ ነውና እሱ ራሱ ይቀባል። ሻርፕ ልኳል። እውነት ከተቀባሽ በኋላ ታመጫለሽ። እሺ። አሜን አሜን። እጅን ብቻ ነክ እስቲ አንቺ ታንክ ዩ አባ አኖይንታ ቅባት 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 የእግዚአብሔር ቅባት በላዩ ላይ አለ። በሽታ የሚባል ነገር ከዚህ በኋላ አታይም። ተነስተዋል። እልልታ ለጌታ። ሂጂ ይዘሽ ነይ የሰጠሽን ይዘሽ ነይ። መጎናጸፊያ ነው። የነቢያት ነው ለዛው። አሜን አሜን አሜን። አባ በትከሻዋ ላይ ሳረገው አሜን። ኤልሳ ላይ የወደቀው የነቢያት ቅባት ሃሌሉያ። ኢየሱስ በኢየሱስ ስም የእግዚአብሔር መለኮታ ኃይል በላይሽ ላይ። ማርቲ እግዚአብሔር እንደዚህ ያለኝ ካምፓላ ላይ የፈውስ ትምርት ቤት ትከፍቻለሽ። አሜን። ብዙ ይታሰባል። አልገበሽም? እግዚአብሔር ሰው የፈውስ ምን ትምርት ቤት ከዛ ሰዎች እየመጡ አሜን ፈውስ እየተፈወሱ ይሄዳሉ። አሜን። ትምርት ቤቱም ይፈውስ ነው። አሜን። ተባረክ። Yes.
ሃሌሉያ ዳኒ ደወለ ለዳኒ ምን ትይዋለሽ መሰለሽ ዛሬ ነፃ ወጣሁ በይ ነይ ዛሬ ነፃ ወጣሁ ዳኒ እግዚአብሔር ስፒከር ላይ አርጊውና እግዚአብሔር ሰው ጸለየልህ ለኔም እግዚአብሔር ረዳኝ ነፃ ወጣሁ አሜን እንበከር እንኳን ደስ አለ በይው እንኳን ደስ ያለ ምን አለሽ ያለሽን ንገሪው እግዚአብሔር የፎስት ትምርት ቤት ከፍታላችሁ የፎስት ትምርት ቤት እንከፍታለን ካምፓላ ላይ የፎስት ትምርት ቤት እንከፍታለን ካምፓላ ላይ ኦኬ እሺ ኢየሱስ አሜን አሜን እኔ ላይ አንገቴ ላይ ጨጓራዬ ጀርባዬ ምናምን ያለው አንገቴ ላይ የነበረው ጀርባዬ ላይ የነበረው ጨጓራዬ ላይ የነበረው አጋንንት ነው ስለዚህ ዛሬ ተባረረ በይ ዛሬ ተባረረ አሜን እንኳን ደስ አለ እንኳን ደስ አለ ዳኒ ጋድ ብሌስ ዩ ተባረክ አገኘዋለሁ እንግዲህ ሌላ ጊዜ ከሰዓት ተነሳ ተባረክ ዩ አር ብሌስድ ዩ አር ብሌስድ ሎ አር ተባረክ እልልታ ያለ ሰው አለ እዛው እስቲ ጌታ ተባረክ ያለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።